የተሾመ የኢፌዴሪ ፕሬዝዳንት ህብረት ሰላም። እንደዚህ አይነት ክብር ለጀነራሎች ሰጥቶ የሚተኩ ሰዎች ያገለግሉትን የሚያከብሩበት እለት ነው። ጀነራል ሳሞራ የኑስ ከተነገረላቸው ገድል ውጪ ያልተነገረላቸው ብዙ ጀግንነት የፈጸሙ መከላኪያ ብሔር የለውም፣ መከላኪያ ዘር የለውም። ለአንድ ሀገር ለአንድ ባንዲራ በጋራ የምንሞት መሆናችንን አውቀን በልዩ የፍቅር ስሜት የሚወጡትን እያከበርን የምንሸኝ ያለን የትናንትናውን የምናስታውስ የአንድ ሀገር ወታደሮች መሆናችን እንድናስብ እንደዚህ አይነት መልካም ፕሮግራም ክቡር ፕሬዝዳንቱ ስላዘጋጁ፣ ሁላችን ስለሰበሰቡ፣ ሽልማቱን ስላዘጋጁ በእኔና በኢፌዴሪ መንግስት ስም ላመሰግን እወዳለሁ። ቀሪውን ጊዜ በሚኖረን ፕሮግራም የምንወያይ ሆኖ ጀነራል ሳሞራ ለዚህ ክብር ሀገራዊ ክብር ስላበቃዎት እንኳን ደስ ያለዎት ልፈልጋለሁ። ከአርባ ዓመታት በላይ ከተዋጊነትና አዋጊነት እስከ ጦር ኃይሎች ኤታማዦር ሹም ድረስ አገራቸውም በትጋትና በታታሪነት ላገለገሉት ጀነራል ሳሞራ ዩኑስ እጅግ ከፍተኛ የንሻን ሽልማት ለማበርከትና መልእክት ለማስተላለፍ በመቻሌ የተሰማኝን ወደር የለሽ ደስታ በራሴና በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ስም ለመግለጽ እፈልጋለሁ። ደከመኝ ሰለቸኝ ሳይሉ ህገ መንግስቱን መሰረት በማድረግ የኢትዮጵያን መከላከያ ሰራዊት በአዲስ መልክ በማደራጀት ሂደት ውስጥ ለነበረዎት የጎላ ድርሻና የተጣለቦትን ህዝባዊ አደራ በቁርጠኝነትና በኃላፊነት መንፈስ ለመወጣት ላደረጉት ከፍተኛ አስተዋጽኦ ምስጋናዬን አቀርባለሁ። በመጀመሪያ ለተሰጠኝ ሽልማትና ክብር ምስጋናዬን ያቀርብኩ ሽልማቱ ለህገ መንግስታዊ ስርዓቱና ለህዝቡ ብቻ የሚያገለግል መሆኑ በተግባር ላሳየ ለመላው የፌዴራል መከላከያ ሰራዊትና አመራር አባላት የመንግስትና የህዝብ እውቅና ነው። ስለሆነም ለውቁናው እጅግ የላቀ ምስጋናን አቀርባለሁ። የመከላከያ ኃይላችን ከህዝብ ተነጥሎ የማይኖር ከመላው ኢትዮጵያ ህዝቦች አብራክ የወጣ የህዝቦች ክብርና ባህል የሚያውቅ የህዝቦች ጥቅም የሚያስቀድም ሀገራችንን ኢትዮጵያ የተረጋጋ ሰላም እንዲኖራት የህዝቦች ሉዓላዊነት ከማንኛውም ጥቃት የሚከላከልና መስዋዕት የሆነ ያለና ለዚህ ተልእኮ መስዋዕት መሆን ክብር ነው ብሎ የሚያምን ነው። የዚህ ሰራዊት አባል በመሆን ለህገ መንግስታዊ ስርዓቱና ለኢትዮጵያ ህዝቦች ማገልገል ክብር ነው። ለተሰጠኝ ሽልማትና ክብር ደግሜ የላቀ ምስጋናዬን እያቀረብኩ ክብር ለሰላም ለፍትህና ለማህበራዊ ብልጽግና ለተሰዉ ሰማዕታት፣ ሰላም ፍቅርና ልማት ለመላው ኢትዮጵያ ህዝቦች አመሰግናለሁ።